ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው በማረሚያ ቤት የሚገኙ የብርጋዴር ጀነራል ተፈራ ማሞና ኮሎኔል አለበል አማረን ጨምሮ ሌሎች የጸጥታ ዘርፍ አመራሮችና አባላት ባህር ዳር ዙሪያ ከፍተኛ ፍርድ ቤት ቀርበው ጉዳዩን ፍርድ ቤቱ ለመመርመር ጊዜ አልበቀኝም በሚል ለነሐሴ 17 ቀጠሮ ሰጥቷል። ችሎቱን ሪፖርተራችን ሐምዛ ያሲን ተከታትሎታል። ከሰኔ 15 የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ብርጋዴር ጀነራል ተፈራ ማሞን ጨምሮ በርካታ የጸጥታ አባላት ጉዳያቸው በፍርድ ቤት እየታየ እንደሆነ ይታወቃል። ከዚሁ ጋር በተያያዘ ፖሊስ ተጨማሪ ምርመራ ጊዜ ይሰጠኝ ብሎ ለባህር ዳር ዙሪያ ከፍተኛ ከተማ ከፍተኛ ፍርድ ቤት ይግባኝ መጠየቁና ይግባኙን ለማየት ለዛሬ ማለትም ነሐሴ 16 2011 ቀጠሮ በሰጠው መሰረት ዛሬ ከቀኑ 9 ሰዓት ተኩል ላይ ባህር ዳር ዙሪያ ከፍተኛ ፍርድ ቤት የቀረቡ ሲሆን ፍርድ ቤቱ የአቃቢ ሕግን የይግባኝ ጥያቄና የጠበቆችን ተቃውሞ በመመርመር ለመመርመርና ውሳኔ ለመስጠት በዛሬው ማለትም ነሐሴ 16 2011 ከቀኑ 8 ሰዓት ቀጥሮ የነበረ ቢሆንም ጊዜው ስላልበቃኝ ለነገ ማለትም ነሐሴ 17 2011 ጠዋት 3 ሰዓት እንዲቀርቡ በመቅጠር ችሎቱን ዘግቶታል። ከዚሁ ጋር በተያያዘ ከተጠርጣሪዎች መካከል ኮሎኔል አለባቸው ፈንታውን እና ሻምበል ሁለታው ሙሉነህ ፍርድ ቤት ያልቀረቡ ሲሆን ሻምበል ሁለታው በህመም ምክንያት አለመቅረቡን የማረሚያ ቤት ፖሊስ ለፍርድ ቤቱ ሲያስረዱ፣ ኮሎኔል አለባቸው ግን አቃቢ ሕግ የቀዳሚ ምርመራ ክሱን በማቋረጡ እንዳልቀረቡ ለማወቅ ተችሏል። ነገር ግን ኮሎኔል አለባቸው ከማረሚያ ቤት የወጡ ቢሆንም በስድስተኛ ፖሊስ ጣቢያ በእስር ላይ እንደሚገኙ ጠበቃቸው የገለጸልኝ ሲሆን ክሳቸው ተቋርጦ ከማረሚያ ቤት ከወጡ በኋላ በፖሊስ ጣቢያ መታሰራቸው የደንበኛውን መብት የጣሰ መሆኑንና ያለ አግባብ ያሰራቸው ፖሊስ ጣቢያ ላይም ክስ ለመመስረት እንደሚገደድ ጠበቃቸው አያይዞ ገልጿል። አመሰግናለሁ።